የናይጄሪያው መሪ ከትናንት በስቲያ ማክሰኞ አቡጃ ውስጥ በተካሄደው የቻድ ሀይቅ ሸለቆ ኮሚሽን የመሪዎች ጉባኤ ላይ ንግግር አድርገዋል በአካባቢው የተስፋፋ ያለውን ጦር መሳሪያ ለመግታት ስድስቱ የኮሚሽኑ አባል ሀገሮች በበለጠ ንቃትና ትብብር መስራት ይኖርባቸዋል ሲሉ አሳስበዋል ወደ ዩክሬን የሚላኩ እንዲሁም በሳህል አካባቢ ሽብርተኝነትን ለመዋጋት የታለሙ የጦር መሳሪያዎች አቅጣጫቸውን ወደ ምዕራብ አፍሪካ በመቀየር ሽብርተኛ ቡድኖች እጅ እየገቡ ነው ሲሉ ፕሬዚደንቱ ተናግረዋል መሳሪያዎቹን አቅጣጫ አስቀይሮ የሚያሻግረው ማን እንደሆነ ፕሬዚደንቱ ዘርዝረው አልተናገሩም ነገር ግን ሁኔታው የአካባቢው ጸጥታ ላይ አደጋ ደቅኗል ብለዋል በዚህ አካባቢ የቻድ ሀይቅ ሀገሮች የጋራ ግብረ ኃይል ለበርካታ ዓመታት ከሽብርተኞች ጋር ሲዋጋ መቆየቱ ይታወቃል አቡጃ የሚገኙት የሩሲያና ና የዩክሬን ኤምባሲዎች በጉዳዩ ላይ አስተያየት እንዲሰጡ ተጠይቀው ነበር ምላሽ አልሰጡም ኃይል ተጠቃሚ ጽንፈኝነት ተቃዋሚ አጋርነት የተባለ ቡድን ሊቀመንበር የሆኑት ጄይ ጋስኪያም የዩክሬኑ ጦርነት በአፍሪካ ጸጥታ ላይ አደጋ ደቅነዋል በተባለው ይስማማሉ ጦርነቱ በተራዘመ ቁጥር የተለያዩ ቡድኖች አጋጣሚውን ተጠቅመው እንዲንቀሳቀሱ አመቺ ሁኔታ ይፈጥራል በቀጥታም ባይሆን የገንዘብ ድጋፍ በማድረግና የዓላማ አንድነት በመገንባትና በመሳሰለው ሊሆን ይችላል ይህ ሲሆን ደግሞ የዩክሬኑን ጦርነት የሚፈልጉትን የሚጠቀሙበት ታጣቂ ቡድኖች ቁጥር እየጨመረ ይሄዳል ማለት ነው ህብረ ብሔራት ኃይሎቹ በቻድ ሃይቅ አካባቢ በጽንፈኛ ቡድኖች ላይ አዲስ የጥቃት ዘመቻ ለማካሄድ እቅድ ያላቸው መሆኑን ሳምንት ቡሃሪ ገልጸዋል ሆኖም ያ ብቻ እንደማይበቃና በዘላቂ ልማት መታገዝ እንዳለበት ነው ያሳሰቡት የቻድ ሐይቅ ሸለቆ አካባቢ ሀገሮቹ ኮሚሽን በአሁኑ ወቅት የገንዘብ ቀውስ ውስጥ ገብቷል እናም አባል ሀገሮቹ በሙሉ ሊባል በሚቻል ደረጃ ለእንቅስቃሴው የሚያስፈልገውን አመታዊ መዋጮ ለመስጠት እየተቸገሩ መሆኑ ተመልክቷል እንደ አውሮፓውያን አጣጠር በ2017 ዓ ም 24 ሚሊዮን ዶላር ያዋጣችው ናይጄሪያ ባለፈው ዓመት የሰጠችው 3150 ዶላር ብቻ መሆኑ ተመልክቷል በቻድ ሐይቅ አካባቢ ከ30 ሚሊዮን የሚበልጥ ህዝብ በውጊያና በአየር ንብረት ለውጡ ሳቢያ ተጎድተዋል የኮሚሽኑ የሚኒስትሮች ምክር ቤት ሊቀመንበር የሆኑት የናይጄሪያ የውሃ ሀብት ሚኒስትር ሱሌማን አዳሙ ተጨማሪ እርዳታ እንዲሰጥ ጥሪ አቅርበዋል እንደ ሆኖ ኮሚሽኑ የገንዘብ ቀውስ ገጥሞታል የዚህም ምክንያቱ ለወጣው በጀት የሚያስፈልገው የአባላት መደበኛ መዋጮ አለመከፈሉና ያልተከፈለው ውዝፍ መዋጮም ስላለ ነው ይህን አጋጣሚ ተጠቅሜ ሁላችሁም ለዚህ ወሳኝ ችግር ትኩረት ሰጥታችሁ በየሀገሮቻችሁ አስፈላጊውን ቅስቀሳ እንድታደርጉ ላበረታታችሁ ወዳለሁ። የጸጥታ ጉዳይ ተንታኝ የሆኑት ፓትሪክ አግባሙ በበኩላቸው ኮሚሽኑን ላጋጠመው የፋይናንስ ችግር ምክንያቱ ያለም አቀፉ የምጣኔ ሀብት መዳከም እንደሆነ ይናገራሉ ችግሩ እንዲቀጥል ከተፈቀደ ጸረ ሽብርተኛ ትግሉን መጉዳቱ የማይቀር ነው ብለውም አሳስበዋል በአሁኑ ጊዜ የዓለም አገሮች የፋይናንስ ችግር ላይ ናቸው ይህ አካባቢ ያለበት ሁኔታም ከዚህ የተለየ አይደለም በተለይ ናይጄሪያ ችግር ላይ ነች ያ ደግሞ ጸረ ሽብርተኛ ጦርነቱን ያዳክመዋል የጸረ ሽብርተኛ አጋርነት ተቋሙ ሊቀመንበር ጄ ጋስኪያም እንዳመለከቱት የዩክሬኑ ጦርነት ሀገሮች ቅድሚያ ትኩረት የሚሰጧቸውን ጉዳዮች እንዲቀያይሩ አስገድዷቸዋል ጦርነቱ የመሰረታዊ የኑሮ ወጪ ቀውሱን አባብሶታል ያ በመሆኑም አገሮች ገንዘባቸውን ወደ ሌሎች ይበልጥ አጣዳፊ ወደ ሆኑ ጉዳዮች እንዲያዛውሩ ግድ ሆኖባቸዋል ችግሩ ለአንድ ወይም ሁለት ዓመታት ሊቀጥል ይችላል ከትናንት በስቲያ ማክሰኞ ፕሬዚደንት ቡሃሪ የኮሚሽኑን ሊቀመንበርነታቸውን ለቻድ ወታደራዊ የሽግግር ፕሬዚደንት ማህማት ኢድሪስ ደቢ ኢትኖ አስረክበዋል